بسم الله الحمد لله والصلاة والسلام على رسول الله يا كسيت البلت يمي وطا كسيت البلت يمي وطا ارتبت نجس نو وينس نجس عدلم ودو يفتال ويس يفتال يميلو بقول موت مكاكل خلاف عليه اطرر جن ان ملكته ولن الله سبحانه وتعالى خير يكتمن بمجمريا درجة طاهر نو وينس نجس نو يميلو علماوچ بهولت تكفلوال طاهر نو يميلو قالو يا امام احمد الناي امام الشافعي مذهب نو ليلوچو دغمو نجس نو يلالو والله تعالى اعلم لا راجحو يلالو علماوچ يمجمريا ابابال نو امام الشافعي ان امام احمد مذهب طاهر نو نصح مالتم نجس ايدلم يميلو مكنياتوم ማስረጃ ነጅስ ለመሆኑ ማስረጃ የለም ይላሉ። በሁለተኛ ደረጃ ደግሞ ይሄ ከሴት ልጅ ብልት የሚወጣ እርጥበት ውዱ ያፈርሳል ወይ በሚለው አሁንም ኺላፍ አለ ዑለማዎች መካከል። ነገር ግን አራጅሁ የጁምሁሩ مذهب ነው። ጁምሁሮች ምን ይላሉ? ውዱ ያፈርሳል በሚለው ነው። ምክንያቱም ለዚህ ማስረጃ አድርገው ያቀርቡት استحابة يالباتن سيت استحابة انجري تاقال لاتو سيتوش استحابة مالت كل زوتر يمي وطا كسيت البلت يمي وطا دمنو كمن دنو ميوطا كمهاز عنوانو ميوطا انا لزياتش عين السيت كل بسالة بقباسات استنجا عدرقا ودو اندتا عدرق النبي صلى الله عليه وسلم عز وطال بأمة عائشة رضي الله عنها وأرضاها حديث مسألة من تلالج أمة عائشة جاءت فاطمة بنت حبيش إلى النبي صلى الله عليه وسلم فقالت يا رسول الله إني امرأة استحاب فلا أطهر فأدأ الصلاة فقال رسول الله صلى الله عليه وسلم لا إنما ذلك عرق وليس بحيض فإذا أقبلت حيضتك فدعي الصلاة وإذا أدبرت فاغسلي عنك الدم ثم صلي يا بات قري استحاضة يمطع بن يالبلا لنبي صلى الله عليه وسلم بتنا قريش جزي صلاة اتوالو اندي بارد جاجو جزي لا ألوات نبي صلى الله عليه وسلم يا أكو يا شقري اللبت الدم سر لونا السن እሱ በሚኖርበት እንግዲህ ሄይት ይወራባ በሚጣበት ጊዜ ሰላተው ታይ ከዚያ ውጪ ሰላት እንዳትተው አዘዟት። ምክንያቱም ይወራባሽ ከሄደ ታጠቢና ስገጂ አሏት ነብይ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ እንግዲህ እስትድላል ያረጋሉ። ሌላም ሐዲስ አለ እንግዲህ የተለያዩ እስትድላል የሚያደርጉበት አለ ማለት ነው። ለዚህ ሲባል እንግዲህ የሴት ልጅ ከሴት ልጅ ብልት የሚወጣ ከማጸኖ የሚወጣው ፈሳሽ ነጅስ አይደለም፣ ነገር ግን ውዱእን ይፈታል። ውዱእ ማድረግ አለባት የሚለው ነው። ሼክ አልእስላም ኢብኑ ተይሚያ በዚህ ዙሪያ ሁለት አባባል አላቸው። እክትያራት ላይ ውዱእ አያፈርስም ሲሉ፣ ነገር ግን በመጅሙዕ ፈታዋቸው ላይ የጁምሁር አልዑለማን መንገድ ተከትሎ ውዱ ይፈታል የሚሉን ያዙት። እብን ዑሰይሚን ረሕመቱላሂ ዓለይህ በዚህ ዙሪያ ተጠይቀው ሰፋ ያለና ምርጥ የሆነ ትንተና አስቀምጠውለታል። ምን አሉ? አዛሂሩ ሊ ባዕደ ልባሕፊ አን ሳኢል ልኻሪጅ ምን ልመርአቲ ኢዛ ካነ ላ የኽሩጁ ምን ልመታነቲ ወኢነማ የኽሩጁ ምን ረሒም ፈሁወ ጣሂር። ይሄ የከሴት ልጅ ብልት ከማህፀኗ የሚወጣ ከሽንት መሽኛ ሳይሆን ከማህፀን የሚወጣ ፈሳሽ ብዙ ሰር ሪሰርች ካደረግኩ በኋላ ያገኘሁት እንግዲህ ደሊል የደረስኩበት ማለት ነው። እሳቸው ምን ይላሉ? ነጅስ አለመሆኑና ነገር ግን ወላኪን ለሁ የንቁዱል ውዱእን ግን የሚያፈርስ ነው። ወኢን ካነ ጣሂረን ጣሂር እንኳን ቢሆን ንጹህ እንኳን ቢሆን ጣሂር ነው፣ ነጅስ አይደለም። ግን ውዱእን ያፈርሳል። ሊአነሁ ላ ይሽተሪጡ ሊናቅድ ልውዱእ አንየኩነ ነጅሰን። ውዱእ አንድ ነገር ውዱእን ለማፍረስ ነጅስ መሆኑ ሸርጥ አይደለም። ፈሃህየ ሪሁ ተኽሩጁ ሚነ ዱቡር ወለይሰ ለሃ ጁርም። ለምሳሌ ከፍንጢጣ ወይ ደግሞ ፈስ ሲወጣ ምንም አይነት ትቶት የሚያልፈው ነገር የለም። ነገር ግን ምንድን ነው? ውዱእን ያፈርሳል። ወማ ዛሊክ ተንቁዱ ልውዱእ ወአላ ሃዛ إذا خرج من المرأة هي على وضوء فإنه ينقض الوضوء عليها وتجديده. سلازي سيتلج كما سنوى
ፈሳሽ ከወጣ ውዱአን ስለሚያፈርስ ውዱእ ማድረግ አለባት። ፈኢን ካነ ሙስተምረን ፈኢነሁ ላ የንቁዱ ልውዱእ ወላኪን ላ ተተወደኡ ሊሰላት ኢላ ፈኢን ولكنه لا تتوضأ للصلاة إلا إذا دخل وقتها وتصلي في هذا الوقت الذي تتوضأ فيه فرضا ونوافل وتقرأ القرآن وتفعل ما شاءت مما يباح لها كما قال أهل العلم نحو في من به سلس البول بلوحل قدي من مالتنا لك يا شنت تشكرن دار لبت إياك كتاتل شنت دمي وطأبسو وإياك كتاتل دمي وطأكونا ودوان إمي أفرسو ማለትም ውዱ የምታደርገው ሰላት ጊዜ ሲገባ ብቻ። ከዛ በኋላ እንኳን ቢወጣ ውዱ ፈረሰ ይባላል፣ ትሰግድበታለች ማለት ነው። ለእያንዳንዱ ሰላት ሰላቱ ጊዜው ሲገባ ብቻ ውዱ ታደርግና ትሰግዳለች ብለዋል ረህመቱላሂ ዐለይህ። ስለዚህ ይሄ ከሴት ብልት የሚወጣው ፈሳሽ ምንድነው ማለት ነው? ጣህር ነው። ነጅስ ልብስን አይነጅስም ማለት ነው። ነገር ግን ውዱ ያስፈልጋል ብለዋል ረህመቱላሂ ዐለይህ። ስለዚህ ሴት እህቶቻችን እንግዲህ መለየት ያስፈልጋቸዋል። ከብልታቸው የሚወጣው ፈሳሽ ከየት ነው የሚወጣው የሚለውን ያውቁታል አብዛኞቹ ሴቶች፣ አንዳንዶቹ ላይ ያውቁት ይችላሉ። ስለዚህ ከማህፀን የሚወጣው እርጥበት ነጅስ አይደለም፣ ነገር ግን ውዱእን ይፈታል። ይሄ የጁምሁር የአብዛኞቹ ዑለማዎች አባባል እና ፈትዋቸው ነው። ሼክ አልእስላምም እንግዲህ በመንጁል ፈታዋ የተከተሉ ይህንን ነው። ኢብን ዑሰይሚን ረህመቱላሂ ዐለይህ ፈትዋ የሰጡበት ይሄ ነው። እንግዲህ ምን አሉ ኢብን ዑሰይሚን በመቀጠል ፈአማ ኢን ካነ ሙተቀጢአን ወካነ ሚን ዓደቲ አን የንቀጢአ ፊ አውቃት ሰላት ፈኢንሃ ቱአኽሩ ሰላት ኢላ ወቅት ለዚ የንቀጢኡ ፊህ ማ ለም ተኽሸል ወቅት። አንዳንዴ ብቻ የሚመጣት ከሆነ አንዳንድ ሴት አንዳንዴ ብቻ ነው የሚመጣቸውና ምናልባት አንዳንዴ ብቻ የሚመጣት ከሆነ በተለይ ደግሞ ሰላት ጊዜ ሲቃረብ ወይ ደግሞ ከገባ በኋላ የሚመጣት ከሆነ ምን ታደርጋለች አሉ ዑለማዎች። ኢብን ዑሰይሚን ምን አሉ? ይሄ የሚመጣበትን ሰዓት ተጠብቀና ከዛ በኋላ እስቲንጃ አድርጋ ሰላቷን ትሰግዳለች ማለት ነው። وأما اعتقاد بعض النساء أنه لا ينقض الوضوء فهذا لا أعلم له أصلا إلا قول لابن حزم. وضوء يافر السم يمي لو أبابال مسرت على وكلة بلوال مسرت قال له على وكلة بلوال ابن عثيمين ابن حزم بالشاس الذي يقول دايتنا أقرأ قال له رحمه الله فإنه يقول ابن حزم من له إنه هذا لا ينقض الوضوء إلا له ابن حزم رحمه الله تعالى ولكن لم يذكر لها دليلا لا غيرجل الذي يقربوا ما سرجا يلم ولو كان له دليل من الكتاب والسنه او اقوال الصحابه لكان حجه نغرجل ايهنن ابابالاچون ابن حزم بما سرجا يدغفوت بيون لمثال كالقران ويدمو كسنه ويدمو كصحابوچ ابابال ما سرجا يقربولت بيون نورو ودو افراش نو بلن منالبات بدليل ما سرجا ان يزو نبره قالوا ምክንያቱም ማስረጃ ነው መከራከሪያ ይሆናል። وعلى المرأة أن تتقي الله وتحرص على طهارتها فإن الصلاة لا تقبل بغير طهارة ولو صلت 100 مرة. ስለዚህ ሴት ልጅ አላህን መፍራት አለብሽ ብለዋል። ምክንያቱም ሰላት ካለ ጠሃራ ተቀባይነት የለውምና ተጠንቀቂ። بل إن بعض العلماء يقول إن الذي يصلي بلا طهارة يكفر لأن هذا من باب الاستهزاء بآيات الله سبحانه وتعالى. نسأل الله السلامة. ይሄ ነው መጠንቀቅ ያለብሽ እህቴ። ይሄ ማለት ምን ማለት ነው? እንደውም አሉ አንዳንድ ዑለማዎች ምን አሉ? ያለ ጠሃራ ያለ ውዱ የሚሰግድ ሰው ይከፍራል አሉ። ለምን? በዲን እየቀለደ እያሾፈ እያፌዘ ስለሆነ ስለዚህ ይከፍራል አሉ አንዳንድ ዑለማዎች። የአላህ ስብሐነሁ ወተዓላ አያቶች እያፌዘ ስለሆነ ስለዚህ ተጠንቀቁ ብለዋል ኢብኑ ዑሰይሚን ፊ መጅሙዕ ፈታዋ። ኢብኑ ዑሰይሚን በአንደኛው ምጀለድ ከ284 እስከ 286 ላይ 36 ላይ ገልጸውታል። አላህ ስብሐነሁ ወተዓላ ኸይሩን ይክተበን። ሰምተን የምንሰራበት ያድርገን። ወንዶችም እህቶቻችንን ልጆቻችንን ሚስቶቻችንን እናቶቻችንን አክስቶቻችንን የምናስተምር የሙስሊም ሴቶችን የምናስተምርበት ያድርገን። እንዲሁም ደግሞ ሴቶች ለራሳችሁም ሰርታችሁበት እህቶቻችሁን የሙስሊም እስላም እህቶቻችሁን የምታስተምሩበት ያድርጋችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። السلام عليكم ورحمة الله وبركاته. شير أدرقو دعوان دبيسن سبسكرايب لنا.
ፎሎ ማድረግ የደውል ምልክት ተጫኑ። በዩቲዩብ ላይ ያላችሁ፣ ፌስቡክ ላይ ያላችሁ ፎሎ እና ላይኩን አትርሱት። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ።